ልጅ ደግሞ የሚወደው ጫዋት ይሄኛው የድሮ ትውልድ በጣም ይወደዋል። አሁን እየተጫወቱትም ማለት ነው። የድሮ ትውልድ ስላችሁ አባቶቻችን የሚጠቀሙት የጊታር ወይም ያዳመጡት እያንዳንዱ ሙዚቃ ተመሳሳይ ነው። ወደ ሱዳን ወደ አረቢክን ብትሄዱ ተመሳሳይ ነገር ነው ያለው። ጀስት የኛ ወደኛ የኛ ነገር ዜማ አምስቱን ድምጽ በቀላሉ ስለምናገኘው ማለት ነው። የአሁኑ ትውልድ ደግሞ የሚመቸው የጊታር አጫወት ጀስት ይመቻችኋል ብዬ አስባለሁ። ከሁለቱ አንዱ ግን የትኛው እንደሚመቻችሁና እስካሁን ድረስ የትኛው እንደምትወዱ ኮሜንት ላይ ጻፍ ትችላላችሁ። ሰብስክራይብ ማድረግ አትርሱ። ቴንክ ዩ።